መለያ ይህ የሚተላለፍ አይደለም። የሰነ ዜጋ ትምህርት ለአምስተኛ ክፍል ፕሮግራም ቁጥር 6 ትምህርቱ ከጥቂት ሰኮንዶች በኋላ ይቀርባል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የሥነ ዜጋና ሥነ ምግባር ትምህርት ነው። በሥርዓተ ትምህርት ዝግጅት ንዑስ የሥራ ሂደት የቀረበ እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ደህና ሰነበታችሁ? መልካም። ባለፈው ሳምንት ትምህርታችን የሥነ ምግባር ምንነትና መገለጫዎቹን እንደተማራችሁ ታስታውሳላችሁ? አሁን ዛሬ ደግሞ በተማሪዎች ስለሚፈጸሙ የሙስና አይነቶች ትማራላችሁ። ዛሬ ደግሞ በተማሪዎች ስለሚፈጸሙ የሙስና አይነቶች ትማራላችሁ። ለመሆኑ ሙስና ማለት ምን ማለት ነው? እስኪ ስለ ሙስና የምታውቁትን ያህል መልሳችሁን ለመምህራችሁ ንገሩ። መምህር ባኩ መልሶቻቸውን ቢቀበሏቸው የ30 ሰከንድ ጊዜ ይኖረናል። ተማሪዎች ስለ ሙስና ምንነት የምታውቁትን ያለ መምህራችሁ ነገራችሁ? መልካም። ሙስና ጉቦ መውሰድ ወይም መቀበል፣ ያለከሙበትንና የማይገባ ጥቅም ለማግኘት ሲባል የሚፈጸም ድርጊት ነው ካላችሁ በትክክል መልሳችኋል። ተማሪዎች ሙስና ስልጣንን መከታ በማድረግ በሕገ ወጥ መንገድ የግል ጥቅምን ለማግኘት የሚፈጸም ድርጊት ነው። በትምህርት ቤት ውስጥ በተማሪም ሆነ በመምህሩ ሙስና ሊፈጸም ይችላል። ተማሪዎች በትምህርት ቤት ውስጥ በተማሪዎች አማካይነት ስለሚፈጸሙ የሙስና አይነቶች በተመለከተ አጭር ትረካ ይቀርብላችኋል። ከመሸጋገሪያው ሙዚቃ በኋላ በደንብ ተከታተሉ። ቢክስ በአዲስ አበባ በጉለሌ ክፍለ ከተማ ውስጥ የተወለደና እድሜውም ለትምህርት ሲደርስ በድሮ ቴጌመንን በዛሬው ድል በትግል ተብሎ በሚጠራው ትምህርት ቤት ገብቶ መማር የጀመረ ወጣት ነው። ወላጆቹ ለሳምቢክስ ጥሩ እንክብካቤ ያደርጉለታል። ከትምህርት ቤት ሲመለስ መክሰሱ ተዘጋጅቶለት ከተመገበ በኋላ ለአንድ ሰዓት ያክል ያርፋል። ከጎረቤት ጓደኞቹ ጋር ኳስ ይጫወታል። ተረት ተረት ያወራሉ። ስለ ትምህርት ቤታቸው ይነጋገራሉ። በጸባዩም ጥሩ ስለነበረ ጓደኞቹ በጣም ይወዱታል፣ ያከብሩታል። ሳምቢክስ እድሜው እየጨመረ ሲሄድ የትምህርት ደረጃው በዚያም መጠን ጨምሯል። በትምህርቱ ጎበዝ ስለነበር የጎረቤት ልጆች ያስጠናል፣ ጎበዝ እንዲሆኑ ይመክራል። ወላጆቹም የዕለት ተዕለት ድርጊቱን ይከታተላሉ። እናቱ ወይዘሮ ጠጅቱ የጉረቤት ሰው ባገኛቸው ቁጥር ሰላምታ ከሰጣቸው በኋላ ሁሉ ስለ ሳምቢክስ ጥሩነት በማንሳት እንዲያው ያ ልጅ እንዴት ጎበዝ ነው በማለት ያደንቁታል። እናቱም በመኩራራት እንዴታ ማን ያሳደገው መሰላችሁ እያሉ ይመልሱ ነበር። አባትየው አቶ ፋብሪክስ ስለ ልጃቸው ተናግረው አይጠግቡም። ገና ወደ ቤት ሲገቡ ከበር ላይ ሆነው ጠጅቱ ጠጄ ዛሬስ ድምጽሽ ጠፋ ምን ነው? ይላሉ። ከዚያም የሳምቢክስ አባት አለው። አቤት ብያለሁ እኮ ባይሰሙኝ ነው እንጂ ሲሏቸው የመጀመሪያው ጥያቄያቸው ሳምቢክስ አለ? ምን እየሰራ ነው? ጦዮስኪ አለ። የሳምቢክስ አባት እያጠና ነው ብለው ሳምቢክስ
ሳምቢክስ አባቴ ይፈልጓል በማለት ይጠሩታል። ሳምቢክስም ሩጥ ይወጣና እንደምን አልከ አባዬ? ገና ከማለቱ አባትየው አንተ ጎበዝ አንተ ጀግና ለወደፊት ትልቅ ሰው ትሆናለህ እያሉ እቅፍ አድርገው ከሳሙት በኋላ ያበረታቱታል። በርታ ትምህርት ጥሩ ነው ካልተማሩ ዛሬ መንገድ ሁሉ ጨለማ ነው ስለሆነም በርታ ታጥና እዚያ ሰፈር ካሉት ልጆች ጋር እንዳትገጥም እነሱ አይማሩም መልካም ስነ ምግባር የላቸውም በማለት በጊዜው ይመክሩታል። ሳምቢክስ ያባቱ ምክር እንደመቀበል ስሜቱ እየቀዘቀዘ መጣ። በየለቱ የማጥናት ፍላጎቱም ቀነሰ። በውጤቱ እያሽቆለቆለ ሄደ። ይባስ ብሎም የቤት ስራን ወይም ፈተናን በራሱ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ ስራዬ ብሎ ተያዘው። ከአባቱና ከእናቱ ተደብቆ አባቱ ከነገሩት መልካም ስነ ምግባር ከሌላቸው ልጆች ጋር መዋል ጀመረ። ልጆቹ ጫት የመቃም ሲጋራ የማጨስ ልምድ ስለነበራቸው እርሱንም አስለመዱት። እርሱም ሱሰኛ የሆነ በመሄዱ የሌሎች ተማሪዎችን ንብረት እየሰረቀ ለሱሱ መወጫ ማድረግ ጀመረ። በትምህርቱም ላይ የነበረው እንቅስቃሴ እየተዳከመ ትምህርት ቤት ቀድሞ ይገኝ የነበረው ባጉል ሱስ ከተጠመደ በኋላ ትምህርት ቤት ዘግይቶ መሄድ የሱስ ስሜቱ ሲያየልበት ቀድሞ ከሰዓቱ በፊት መውጣትን አዘወተረ። እንዲያው ባህሪው የባሰው እየተበላሸ በመሄዱ የትምህርት ቤቱን ንብረት በጥንቃቄ አይዝም። ማበላሸት፣ ሰርቆ ወስዶ በመሸጥ የሱሱ ማስታገሻ ማድረግ የዕለት ተዕለት ስራው አደረገው። በዚህም በወላጆቹና በትምህርት ቤቱ የተጠላና የማይወደድ ተማሪ በመሆኑ ከትምህርት ቤቱ ተባረረ። ተማሪዎች ስለ ሳምቢክስ የቀረበላችሁን ትረካ ተከታተላችሁ? እስኪ ከትረካው እንደተረዳችሁት በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶችን ዘርዝራችሁ ለክፍል መምህራችሁ ንገሩ። ከትረካው በተረዳችሁት መሰረት በትምህርት ቤት በተማሪዎች ስለሚፈጸሙ የሙስና አይነቶችን ለክፍል መምህራችሁ ንገሩ። ለዚህ የ30 ሰከንድ ጊዜ ኖረናል። ተማሪዎች በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶችን ዘርዝራችሁ ለክፍል መምህራችሁ ተናገራችሁ። መልካም። የቤት ስራን ወይም ፈተናን በራስ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ፣ የሌላ ተማሪን ንብረት ሰርቆ በመውሰድ ለራስ ጥቅም ማዋል የመሳሰሉናቸው ካላችሁ በትክክል መልሳችኋል። ተማሪዎች ከሳምቢክስ ብልሹ ድርጊት ስናይ በትምህርት ቤት በተማሪዎች የሚፈጸሙ ድርጊቶች እነዚህ ብቻ ናቸው ትላላችሁ? ለአብነት ያህል የትምህርት ቤት ንብረት በጥንቃቄ አለመያዝ፣ ማበላሸት ወይም ሰርቆ በመውሰድ ልክ እንደ ሳምቢክስ ለሱስ ማስታገሻ ማድረግ፣ ትምህርት ቤት ዘግይቶ መግባት ማለትም ማርፈድ፣ የመማሪያ ሰዓት በማቃጠል ጊዜ ለግል ጉዳይ መወጫ ማድረግ፣ አሁንም እንደ ሳምቢክስ ሁሉ የሱሱ ወይም የሐራራው ጊዜ ሲደርስ ተደብቆ ከክፍል ሾልኮ ቀድሞ መውጣት የመሳሰሉት በትምህርት ቤት በተማሪዎች የሚፈጸሙ የሙስና አይነቶች ናቸው። ተማሪዎች ከተጠቀሱት ውጪ በተማሪዎች የሚፈጸሙ ሌሎች የሙስና አይነቶች የሉም እንዴ? ከተጠቀሱት ውጪ በተማሪዎች የሚፈጸሙ ሌሎች የሙስና አይነቶች የሉም እንዴ? ይኖራሉ እኮ። እስኪ በአካባቢያችሁም ሆነ በትምህርት ቤታችሁ ያስተዋላችኋቸውን ሌሎች ብልሹ ተግባራትን ለመምህራችሁ ንገሩ። በአካባቢያችሁም ሆነ በትምህርት ቤታችሁ ያስተዋላችኋቸውን ሌሎች ብልሹ ተግባራትን ለመምህራችሁ ንገሩ። መምህር ባኮ መልሶቹን ይቀበሏቸው። ለዚህም የ30 ሰከንድ ጊዜ ኖረናል።
ተማሪዎች ሌሎች ብልሹ ተግባራትንስ ተናገራችሁ? ለምሳሌ በስውርና ባልታወቀ መንገድ በሴት ተማሪዎች ላይ ጉዳት ማድረስና መዝረፍ፣ ለጓደኞቻቸው የማድላትና ሌላውን መጉዳት፣ በተማሪዎች መካከል አለመግባባትን በመፍጠር ለጥል መዳረግ የመሳሰሉት ናቸው ካላችሁ ትክክል ናችሁ። ተማሪዎች በትምህርት ቤት በተለያየ መልኩ በተማሪዎች ሙስና ይፈጸማሉ። በተለይም ትምህርታችሁን በጥሩ ሁኔታ ለመከታተልና ውጤታማ ለመሆን ሳምቤክስን ያበላሹትንና መጥፎ ስነ ምግባር እንዲኖረው ካደረጉ አይነት ተማሪዎች መራቅ አለባችሁ። የስነ ምግባር ችግር ያጋጠማችሁን ጓደኞች ጥሩ እንዲሆኑና ትምህርታቸውን እንዲከታተሉ መከራቸው። እንደ ተማሪ ሳምቤክስ በጓደኞቻቸው ተታለው ወደ ሙስና የሚገቡትንና የስነ ምግባር ችግር ያለባቸውን ሙሉ በሙሉ እንዲያስወግዱ ምክር መስጠቱ አስፈላጊ ነው። ምክሩም በራሳቸው በመተማመን በርትተው እንዲያጠኑና መኮረጅ ጠቃሚ ያለመሆኑን ተገንዝበው እንዲሰሩ፣ የሌላ ተማሪ ንብረት መስረቅና መውሰድ ተገቢ ያለመሆኑን፣ ሌብነት በህብረተሰብ የተጠላ መጥፎ ድርጊት መሆኑን በመግለጽ የትምህርት ቤት ንብረት የራስ ንብረት በመሆኑ በጥንቃቄ መያዝ እንዳለበት በማስተማር ማርፈድም ሆነ ቀድሞ መውጣት ሊያገኝ የሚቻለውን ዕውቀት የሚያሳጣ መሆኑን እንዲገነዘቡና በትምህርቱም ደካማ እንደሚሆን በማሳወቅ መምከሩና እንዲመለስ ማድረጉ አስፈላጊ ነው። ስለሆነም ሁላችሁም የሥነ ምግባር ችግር ላለባቸው ተማሪዎች ምከሯቸውና እንዲመለሱ አድርጓቸው። ተማሪዎች በመቀጠል ደግሞ እስካሁን ከተነጋገርንባቸው ፍሬ ሐሳቦች ጥቂት የክለሳ ጥያቄዎች እሰጣችኋለሁ። ከመሸጋገሪያው ሙዚቃ በኋላ ጠብቁን። ተማሪዎች ተዘጋጃችሁ? መልካም። የመጀመሪያው ጥያቄ አንድ ሰው ያልደከመበትንና የማይገባውን ጥቅም ለማግኘት ሲል የሚፈጽመው አግባብ ያልሆነ ድርጊት ምን ይባላል? ልድገምላችሁ። አንድ ሰው ያልደከመበትንና የማይገባውን ጥቅም ለማግኘት ሲል አግባብ ያልሆነ ድርጊት የሚፈጽም ምን ይባላል? ተማሪዎች ሙስና ይባላል አላችሁ? በጣም ጥሩ። ሌላው ጥያቄ ከሳምቤክስ የህይወት ታሪክ ምን ትማራላችሁ? ይህንን ለመምህራችሁ ንገሩ እስኪ። 20 ሰከንድ ጊዜ ይኖረናል። ተማሪዎች የስነ ምግባር ችግር ካለባቸው ልጆች ጋር ጓደኝነት መፍጠር በትምህርት ደካማ ማድረጉን፣ ከትምህርት ቤት እስከ መባረር ማድረስን፣ ከእንደዚህ አይነት ልጆች መራቅና እነሱንም መክሮ መመለስ አስፈላጊ መሆኑን ከትረካው ተምረናል አላችሁ? ትክክል ናችሁ። ሌላው ጥያቄ በትምህርት ቤት ውስጥ በተማሪዎች ሊፈጸሙ ከሚችሉ የሙስና አይነቶች ሁለቱን ጥቀሱ። የቤት ስራን ወይም ፈተናን በራስ ከመስራት ይልቅ ከሌሎች መኮረጅ ወይም መገልበጥ፣ የሌላውን ተማሪ ንብረት ሰርቆ መውሰድ፣ የትምህርት ቤት ንብረትን በጥንቃቄ አለመያዝ፣ ትምህርት ቤት ዘግይቶ መምጣት፣ ከእነዚህ ውስጥ ሁለቱን ከጠቀሳችሁ በትክክል መልሳችኋል። እንግዲህ ተማሪዎች የዛሬው ትምህርታችን በዚሁ አበቃ። በሌላ ፕሮግራም እንገናኛለን። እስከዚያው ደህና ቆዩን መምህር። ደህና ሁኑ ተማሪዎች።